ጤናስጥል እን ተመልካቾች እንደምንሰነበታችሁ ይህ ሳምንታዊው የእይታ ዝግጅታችን ነው የእይታ ዝግጅታችን እንሆ ጀምሯል ሁለት ርዕሰ ጉዳዮች ላይ ትኩረት እናደርጋለን ዛሬ አንደኛው በምዕራብ አፍሪካ ተስፋፍቶ የሚገኘውን የኢቦላ በሽታ እንመለከታለን አንድ ባለሙያ በስቱዲዮ ጋብዛለሁ በዚህ ረገድ እየተደረገ ያለውን እንቅስቃሴ ባለም አቀፍ ደረጃም ያለውን ሁኔታ እንቃኛለን ሁለተኛው የእይታ ትኩረታችን ደግሞ በንብረት አስተዳደር አገልግሎት ላይ ያተኩራል ፈረንጆቹ በፕሮፐርቲ ማኔጅመንት ይሉታል በተለይም እዚህ ሀገር በሪል ስቴት ወይም በቤት አሻሻጭነት አገልግሎት ላይ በሚገኙ ሰዎች ስር የሚተዳደር በተለይም ንብረትና ንብረትን ለመጠበቅ የሚደረግ እንቅስቃሴ ነው በሀገራችን እንደሚታወቀው በርካታ የቤት ግንባታዎች አሉ በርካታ ደግሞ የንግድ ህንፃዎችም በየስፍራው ይታያሉ ብዙዎቹ ያለ ማኔጅመንት ወይም ያለአስተዳደር እየቀሩ ይመስላል በዚህ ረገድ በሀገራችንስ በዚህ ቢዝነስ የሚሳተፉ አሉ ወይ በውጭ ውስ ሀገር በዚህ በመስክ እየተሰራ ያለው እንቅስቃሴ ምንድን ነው የሚለውን በአጭሩ መለከታለሁ ሁለት እንግዶችም አሉኝ በቅርቡ በዚሁ የስራ መስክ በኢትዮጵያ እየተንቀሳቀሰው ያሉ እዚህ ዋሽንግተን ነበር ያገኘኋቸው ወደኋላ ስቱዲዮ ጋብዛችኋለሁ አብራችሁ እንዲትቆዩ እየጋበዝኩኝ ወደ ዝግጅቱ ወስዳችኋለሁ ነብዩ ጥመልሳን ነኝ ከዋሽንግተን ዲሲ መልካም ጊዜ ተመልካቾች ወደ ዝግጅታችን እንግዲህ እናመራለን እንግዲህ የመጀመሪያው እይታ ትኩረታችን የኢቦላ በሽታን ይመለከታል እንግዲህ በምዕራብ አፍሪካ አካባቢ ከሰው ወደ ሰው በመተላለፍ በወረርሽኝ መልክ እየተንሰራፋ የሚገኘውን ይህን በሽታ ነው የምንመለከተው በአሁኑ ሰዓት በተለይም ይህ አደጋ እንግዲህ በተለያየ ዜና አውታሮች ሲነገር ስናደምጥ ቆይተናል ይህ በሽታ ደግሞ በአፍሪካ ብቻ ሳይሆን አውሮፓንም እየነካ ይመስላል በዚህ ረገድ በርካታ ሳይንሳዊም እንዲሁም ደግሞ ግምታዊም የሆኑ አስተያየቶች እየተሰጡ ነው ለማንኛውም ዛሬ አንድ እንግዳ ጋብዣ አለው ተባባሪያችን ዶክተር አሸናፊው አቅጦላ ከእኔ ጋር ይገኛል ስቱዲዮ ዶክተር እንግዲህ ይሄ በሽታ እንደው በጣም አስደንጋጭ ነው በተለይም እንደው ለማሳየት በማይመች መልኩ በተለይም በቪዲዮዎች ላይ የምንመለከታቸው በሽታው እያደረሰ ያለው እንትን ከፍተኛ ነው እና የመዛመቻውን መንገዱ በጣም ከባድ ነው እንደ ወረርሽኝ ነው የተያዘው ለመሆኑ እንደው ይሄ ኢቦላ ሲባል ራሱ ብዙ ጊዜ ስንሰማው ነበር ወረርሽኙ የተለያየ አይነት ነው እና እንዴት ነው ስ ይሄ የዚህን ነገር በምን አይነት ነገር ነው ምን አይነት ነው ያሁኑ ከዚህን ጀምር ስ እሺ በመጀመሪያ የኢቢኤስ ንጅታ ፕሮግራም ስለጋበዛችሁኝ በጣም አመሰግናለሁ እንደው እንደ መግቢያ ያህል ለመንላየት እንግዲህ የኢቦላ ቫይረስ በሽታ ምንድነው ሁለት ስም አለው እንደውም ኢቦላ ቫይረስ በሽታ ወይም የቫይረስ ደም አፍሳሽ ትኩሳት በመባል ይታወቃል ይሄ ቫይራል ሄሞራጂክ ፊቨር የሚባለው ነው ደም አፍሳሽ ትኩሳቶች እንደውም ብዙ ናቸው ኢቦላ ብቻ ከሰላሳዎቹ ገደማ አንዱ ነው በአለም ላይ የተለያዩ ቦታ ያሉ ናቸው ነገር ግን ይሄ ኢቦላ የሚባለው ነገር የአሁኑ ወረርሽኝ አይነት መጀመሪያ የተከሰተው 1976 አካባቢ ነው እንግዲህ ቫይረሱ ከዛ በፊት ሊኖር ይችላል ግን በበሽታውን ሲያደርስ የታወቀው በሁለት ቦታዎች በተቀራራቢ ጊዜ ነው አንደኛው ሱዳን አሁን ደቡብ ሱዳን አካባቢ መዝራ የሚባል ቦታ አካባቢ ነው ሌላው ደግሞ ዛየር ውስጥ የአሁኑ የኮንጎ ሪፐብሊክ ሪፐብሊክ ያለበት ቦታ ላይ ነው የተከሰተው እና በአንድ ጊዜ ወደ ሶስት መቶ አካባቢ ገደማ ነው ሰዎች የሞቱት ሁለቱም ጋር ግን የሞቱት ሰዎች ክፍያ የኮንጎ ይበልጣል እዛኛው ወደ 53 በመቶ ገደማ ሲሞቱ ሱዳን አካባቢ ወዲኛው ላይ 88 ገደማ ሞተው ነበረ እንግዲህ ከዛ በኋላ ያለፈ ያለፈ ይሄ ወረርሽኝ ይከሰታል አብዛኛው የሚከሰተው የነበረው እስካሁን ድረስ ያለው ማለት ነው የነበረው በጣም ሩቅ በሆኑ ከከተሞች ርቀው በሚገኙ የምድር ወገብ አካባቢ ያሉ ከፍተኛ ዝናብ ያላቸው መንደሮች ውስጥ ነው ከጥቂት ሰዎች ይገለና ደግሞ ይቆማል እንደዚህ ነበር አሁን የአሁኑ ለየት የሚያደርገው ነው አንደኛ ድንበር ዘለሎ ሌሎችም አገሮችን መያዝ በአንድ ጊዜ ማለት ነው ሌላው ከተማ አካባቢ መድረሱ የህዝቡ ብዛቱ ደግሞ የሞቱትም ቁጥር ከፍተኛ መሆኑ ነው እና ይሄ ነው እንደው ነገሩን ለማብራራት እንድችል ቫይረሱን አይነቶችን ልጥቀሰው ሆነ ብዬ ነው የማደርገው ወደ አምስት አይነት የኢቦላ ቫይረሶች ዝርያዎች ይታወቃሉ አንደኛው አሁን በምዕራብ አፍሪካ ያለውን ወረርሽን የቀሰቀሰው የዛየር ኢቦላ ቫይረስ ከሚባለው እንግዲህ ከኮንጎ ጋር የተያዘ ነው አንዱ ነው ሁለተኛው አይነት የሱዳኑ ነው ሶስተኛው አይነት ከዩጋንዳ ጋር የተዘያየ የተገናኘ በንዲ በግዮ የሚባል ሌላ አይነት አለ አራተኛው አይነት ቴ ፎረስት ውስጥ የታየ አንድ ጊዜ ብቻ ነው የታየው አንድ ሰው ብቻ ነው የነካው እሱም የሞት አይመስለኝም የቴ ፎረስት ይባላል አይቬሪ ነው አምስተኛው ይህም ሆነ ብዬ ነው ማስምርበት ነው ሬስተን ቫይረስ ይባላል ሬስተን ማለት ሬስተን ቨርጂኒያ ማለት ነው እዚህ ከዋሽንግተን ዲሲ 15 ማይል ላይ የዛሬ 25 ዓመት እዛ ከፊሊፒንስ የመጡ ጦጣዎች የሚጠራቀሙበት ቦታ ነበር እዛ ተነስቶ ብዙዎቹን ጦጣዎች ገደለ ሰዎችን ነክቶ ግን ሰዎቹ አልተመሙ እንግዲህ የቫይረሱ አይነት ሰውም ማያሳምም እስካሁን ያላሳመመ ማለት ይችላል አሁን ሬስተን የሚባለው እንግዲህ ወደ ቻይና እና ፊሊፒንስ አካባቢ አሳማ ጦጣዎችን ሁሉ ይቀላል ቫይረሱ አይነት ነው ግን ሰውን አልነካም እስካሁን ወደፊት አይነካ ማለት አይደለም እስካሁን ድረስ ግን ሰዎችን በቫይረሱም እንኳን ነክቷቸው እንደሆነ ቢታወቅም ያላሳመመ ናቸው ያላሳመመ ነው እስካሁን ድረስ እንግዲህ ከነዚህ ውስጥ እንግዲህ ሌሎቹ በተለይ የሶስቱ ናቸው ዋና ዋናዎቹ ሰው የሚገሉት ሱዳን የዩጋንዳው በእንዲ በጊዮ የሚባለው ና የዛይሩ ናቸው ይሄ ነው አሁን ምንድነው ችግሩ ትልቁ ከፍተኛ ችግር የሆነው ወደ ከተማ በሚደርስበት ጊዜ የክትትሉን ነገር ውስብስብ ያደርጉ አንደኛ ብዙ ሰው የማዳረሱ አደጋ ከፍተኛ ነው ሁለተኛ ለመከታተልም አንድ መንደር ሲሆን ይቀላል እና ወደ ሌሎች መራባት አደጋ ከፍተኛ ነው ይሄ ቫይረስ አስደንጋጭ የሆነበት ሌላው ምክንያት በጣም ገዳይ ከሚባሉት አይነት ነው የሚገለው የመጀመሪያዎቹ ጥቂት ቀናት ላይ ያለው ስሜቶች እንደ ሌሎቹ ትኩሳት የሚያመጡ አይነት የተለመዱ አይነት ሌሎች ህመሞች ነው እንደ ታይፈት እንደ ወባ በሽታ እንደዛ ይመስላል ግን በአጭር ጊዜ መልኩ ቀ ይለውጥና እስከ 5 በመቶ የሚሆኑ ሰዎች ደም ከየቦታው መፍሰስ የተለያዩ በጣም ጠቃሚ የሆነው አካላቶች ስራቸውን ማቆም እና በደም ቧንቧዎች ላይ በጠቃቅኖች በሚደርሰው ችግር ምክንያት ውሃ ምናምን ነገር እያፈሰሱ ስለዚህ የደም ግፊትም እንኳን መቆጣጠር አይችልም እና በቂ እና ጠንካራ የሆነ የሰውነት መደገፊያ እንግዲህ አሁንም ክትባት የለውም መድኃኒትም የለውም እስካሁን ድረስ እና የሚሞከሩ ነገሮች አሉ እስካልተገኘ ድረስ ሰው ያልቃል በጣም በጣም ቀደመ በመግቢያ ላይ እንዳልኩት በተለይ በተለይ ምንደው ለተመልካቾች ይህንን በሽታ በምን አይነት ደረጃ ላይ ባረሱ ሰውን አደጋ ላይ እንዳደረሰ ለማሳየት የሚዘገንን በመሆኑ ብዙም ልናሳየው አንፈቅድም ነገር ግን እንዳል ዶክተር እንዳልከው በጣም ብዙ ደም በመፍሰስ ፈራርሶ ሰው በጣም በአጭር ጊዜ ሰውን የመግደል አቅም እንዳለው ነው ያየ ነው አሁን ያልካቸው እነዚህ ቫይረሶች በተለይ አሁን የተከሰተው በአይነቱ ከነዚህ ከሶስቱ ከጠራቸው አንዱ ነው ማለት የትኛው ነው የሚባል የዘንድሮዛሩ ነው የዛይሩ ኢቦላ ቫይረስ የሚባለው ከሱ ጋራ ነው ከ ከሁሉ ይበልጥ እና ከአምስቱ አንዱ ሆኖ የዛ መሆኑን አረጋግጠዋል አረጋግጠዋል እንግዲህ በአጠቃላይ ይሄ ነገር አሁን በርካታ ትልልቅ ሀገሮችም እንግዲህ የተሳተፉበት ነገር ነው ምክንያቱም ከዚህ ቀደም አሁን በቅርብ ጊዜያቶች ሁለት አሜሪካውያን በአፍሪካ ውስጥ ስራ ይሰሩ የነበሩ ሰዎች ተይዘዋል ተብለው በከፍተኛ የሆነ ጥበቃ በከፍተኛ የሆነ ወጪ እዚህ ሀገር መጥተው ከበሽታው ሊታደጉ ተችሏል ተብሏል እና በአለም አቀፍ ደረጃ እንዲሁም በአውሮፓ በእንግሊዝ ይመስለኛል እንደዚሁ አንድ ሰው በአፍሪካ የሰራ የነበረ ሰው ተይዟል የሚባል ነገር አለ ና እንደው ድንበር ዘለል ነው የተባለ እውነት ነው ሁሉንም ሀገሮች እየነካ ያለ ነው እና በአለም አቀፍ ደረጃ ምን እየተደረገ ነው እንደው እነዚህንም ጠቅሰን አሁን አሁን እንግዲህ በተለያዩ ወቅት አንድ ሰውም ሁለት ሰውም እንደዚህ በተለይ ከጥናት ጋራ በተያያዘ ምክንያት የላቦራቶሪ ጥናት ጋር በየአገሩ ትንሽ ትንሽ ኢቫላም ወይም ኢቦላ የመሰለ ደግሞ ማርበርግ የሚባል ሌላ አይነት አለ ኢቦላ አይደለም ግን ከዛ ፋሚሊ ውስጥ ያለ ሌላ አለ ከዚህ በፊት ፍራንክፈርት ማሪበርግ ከዛ ደግሞ ዩጎስላቪያ ቤልግሬድም ላይ እንደዚሁ ሰዎች ያኛው አይነት አድርሶ ነበረ እና ሰው አልፎ አልፎ ይሞታል ነገር ግን ይሄ ለየት የሚያደርገው ምንድን አንደኛ በሽታው እዛው ቫይረሱ እዛው አለ እንግዲህ አፍሪካ ውስጥ ብዙ ቦታ አለ ተብሎ ይታወቃል ሬስተን ደግሞ የሚባለው እዚህ ይታወቅ እንጂ ፊሊፒንስ አለ ደግሞ ሰው ብዙ ሰው አይገለም እና ከዛ ነው እንግዲህ አሁን ምንድን ነው አንዳንድ ጥያቄዎች መነሳት አለባቸው ለምንድን ነው ኢቦላ ቫይረስ ብቻ ሳይሆን ሌሎች አይነት ቫይረሶች ጋር የተለያዙ ነገሮች አለምን እየተነሱ እንግዲህ ኤድስ እኮ የቫይረስ ነው ነው ይቃየር እንጂ በአጭር ጊዜ ነው ይሄደው ሌሎቹ ደኢንፍሉዌንዛ ጋር የተመሳሰሉትም እንደዚህ እንግዲህ ለዙ ብዙ ምክንያቶች አሉ አንደኛ በኢኮኖሚክ እንቅስቃሴ ምክንያት ብዙ የሰው ልጅ መኖሪያው የራቀ ይወጣል መንገዶች ይሰራሉ ምንጣራው አለ ሰዎችም ይሄዳሉ ይመጣሉ እንደዚህ አይነት ነገር ስላለ አንዳንዱ ከሰዎች ከእንስሳት ጋር ንክኪው ያንን ነገር እንዲመጣ ያደርጋል ይህንን ችግር እኮ እንዳይመጣ ሰዎች እንጠንቀቅ መባል ከጀመረ በጣም ቆይቷል አሁን እንደ እንደ አዲስ ሰው ይስማው እንጂ አብዛኛው ጊዜ መጽሐፍቶችም ጽፈዋል ለምሳሌ ለመጥቀስ ሎሪ ጋሬት ዘ ካሚንግ ብሌክ በሚባለው መጽሐፏ ላይ በዝርዝር ሌሎችም ረባካችሁ አንድ ነገር ካደረ ጉዳችንም ይፈላው ቢትራያል ኦፍ ትረስት የሚለው ሌላው መጽሐፏ ነው ዶክተር ፖል ፋርመር በሚለው እንደዚሁ አውጥቷል ሌላውም በተለይ የሱዳኑን አስመልክቶ ድሆት ዞን በሚል መጽሐፍ ከዚህ በፊት መጥቷል እንግዲህ ለአመታት ችግሩ ምንድን ነው ሰው ልጅ አንድ ሰሞን ሞቅ ሞቅ ልና ወደ ሌላ ወሬ ነው የሚሄደው ያ እጅግ ከፍተኛ አደገኛ ነው እና አሁን የደረስንበት ሁኔታ እዛ አሳሳቢ ይበልጥ አሳሳቢ እንዳይገባ አሁኑኑ ከፍተኛ ከፍተኛ ጥንቃቄ ማድረገ ይሄ አንዱ ህዝቡን የማስተማሩ ጉዳይ ነው ምክንያቱም በአብዛኛው በተለይ ይሄ ቫይረስ የሚተላለፈው በቀጥተኛ ንክኪ ነው በአየር ላይ አይተላለፍም እና ሰው ሲታመም በእጅ አለመንካት ወደ ሀኪም ቤት መውሰድ ነው እንጂ እንደዚህ አለመንካት ማለት ነው ሁለተኛ የዱር ስጋ ቡሽሚት የሚሉትን ነገር ከሱ ደግሞ መራቅ ያስፈልጋል እርግጥ ያለው የኢኮኖሚ ሁኔታ ባለው የሀገሮቹ ተጨባጭ ሁኔታ አንጻር እንግዲህ በረሃብ ልሙት ወይስ በእትን ምርጫም ሊመጣ ይችላል አላውቅም ግን ያው የሚተላልፍባቸው ነገሮች እነኚ ናቸው በአብዛኛው እና ደግሞ ባህልም አለ እንግዲህ ሰው ሲቀበር አጥቦ ምን ብለው ቤት ውስጥ የሚያስታምሙት ሴቶች ናቸው ሴቶች ደግሞ በዛ ሌላው ከድሮም ጀምሮ ብዙ ሰው የሚሞቱበት የህክምና ባለሙያ ነው በብዙ እየሞተ ያለው አንዳንድ ጊዜ አለማወቅም ብቻ አይደለም አውቆም መሳሪያዎቹ ራስ መጠበቂያ ከሌለ ዝም ብሎ ሄዶ በእጁ ሲነካካ እንግዲህ ከደም ከሌሎቹ የሰውነት ፈሳሾች ጋራ ቫይረሱ ይገባል ቫይረሱ አንድ ሰውነት ውስጥ ከገባ በኋላ ችግሩ ምንድ ነው በጣም ፈጣን ነው ሌላው ልክ እንደ ኤድስ ቫይረስ አይነት እንደ ኤችይ ቫይረስ አይነት ምናልባትም ባይብስ አይቀርም በጣም መሰሪ ነው ምንድነው ነው የሚያደረገው እንደ ገባ የመጀመሪያው ነገር የሚያደርገው ምንድን ነው የሰውነትን መከላከያ የመጀመሪያዎቹን እሱ ነው የሚያኮላሸው እሱን ይሸውዳል ያኮላሸዋል ከዛ በኋላ እንደፈለገው ሄዶ ይቆጣጠራል ቅድም ያልከው ነገር ነው እጅ በጣም ሲምፕል የሆነ ቫይረስ ነው ስትራክቸሩ ላይ ሰባት ጂን ያለው ነው የሚባለው ሀያሺ ጂን ያለውን ሰው በጥቂ ቀን አንከባሎ ቁጭ ነው የሚለው እንግዲህ ይሄ ነው ያለው ሁኔታ በጣም በጣም አስኪ በጣም አሳሳቢ የሆነ ነገር ነው በተለይም በርካታ የዓለም አቀፍ የሚዲያ አውታሮች ለረጅም ጊዜ በስፋት ያተኮሩበት ቆይተዋል አሁን አሁን ደግሞ የሌሎች ዓለም አቀፋዊ ዜናዎች ጉዳይ ትኩረት እየሳበ ወደዛው እያመራ እንጂ በአንድ ሰሞን ውስጥ ከፍተኛ የሆነ የዜና ሽፋን ሲያገኝ ነበር በተለይ ዚህ አሜሪካን ሀገር በርካታ የአሜሪካን ሚዲያዎች በተለይ የአፍሪካ መሪዎች በአሜሪካ ጉብኝት ባደረጉበት ወቅት ነበር ከፍተኛ ትኩረት ሲያደርጉበት የነበረው ይሄም ብዙ ሲያስተቻቸው የቆየ ጉዳይ ነው ምክንያቱም የአፍሪካ መሪዎች እዚህ በነበሩበት ወቅት ላይ በኢቦላ ጋር ተያይዞ በተለይም የመጡበትን አላማ የሚያኮላሽ እና ደግሞ ሀሳቡንም ወደዚህ አይነት አስከፊ ገጽታ ሊያመራ የሚችል ትኩረት ሰጥተዋል ተብሎም ሲተችበት ቆይቷል ነገር ግን አሁንም ይሄ ጉዳይ ገና በእንጥልጥል ያለ ነው ብዙ ሀገሮችን እየጎዳ ነው ይሄ ራሱ አሳሳቢነቱ እንደቀጠለ ያለ ነው በሀገራችን በቅርቡ የወጡ ዘገባዎች እንደሚያሳዩት እስካሁን ድረስ የታዩ ምልክቶች አልታዩም ማለትም በተለይም ከዚህ በሽታ ጋር የተያዙ ሪፖርቶች አልወጡም የጤና ጥበቃ እንዲሁም ደግሞ ከኢትዮጵያ አንዳንድ የዜና አውታሮች እንደተረዳ ነው ከሆነ እስካሁን ድረስ በኢትዮጵያ እንዳልተከሰተ ተነግሯል ነገር ግን ለዚህ አንድ ብሔራዊ ኮሚቴ መቋቋሙ ነው የተነገረው በከፍተኛ የመንግስት ባለስልጣናት የሚመራ ብሔራዊ ኮሚቴ ነው ተብሏል በዚህ ረገድ እንግዲህ ጥንቃቄ መደረጉ አግባብ ነው እንላለን በዚሁ አጋጣሚ በአሁኑ ሰዓት በተለያዩ አካባቢዎች ኬላዎች ወይም ደግሞ የህክምና መስጫ ጣቢያዎች እንደተቋቋሙ ተነግረዋል በቅርቡ በዚህ በኮተቤ አካባቢ የነበረውን የመከላከያ በተለይም ለዚህ የተዘጋጀውን ጣቢያም የምክትል ጠቅላይ ሚኒስትር አቶ ደመቀ መጎብኘታቸውም አንዳንድ የዜና አውታሮች ሲያወሱ ተከታትለናል በአጠቃላይ እንግዲህ ይህ ጉዳይ በቂ ላይሆን ይችላል ከፍተኛ ትኩረት ሊደረግበት ይገባል በጣም ቅርብ ከሆነችው ሱዳን እንዲሁም ሌሎች ማጎራባች ሀገሮች በርካታ ቱሪስቶች ተጓዦች ወደ ኢትዮጵያ ይገባሉ እንዲሁም ከሌሎችም ስፍራዎች ስለዚህ ጥንቃቄው ይበልጥ መጠናከር ይኖርበታል ብለን እናምናለን አንድ ጊዜ ከገባ በኋላ መከላከል ሳይሆን ከመግባቱ በፊትም እንዲደረጉ የሚገቡ ጥንቃቄዎች እንዳሉ ነው ዶክተር አሸናፊ በተለይም ኢሲዲሲ እንደ ዩችኦ እንግዲህ በየሀገሩ ያሉት እንግዲህ ልምዶች የተለያዩ ናቸው በእርግጥ አንዱ ሀገር እንግዲህ ያደገውም ሀገር ውስጥም ሊገባ የሚችል ይመስለኛል እዚህም አሜሪካን ሀገር ብንኖር ልንድን እንችላለን ብሎ ማለት ወይም ደግሞ ልንጠበቅ እንችላለን ብሎ ማለት ይቻላል እንግዲህ አሁን ባለው ሁኔታ የቫይረሱ በሽታ መድኃኒት የለውም ይህን ይሄ አድነዋል ተብሎ መድኃኒት የተመረመረና የተጠና የታወቀ የለውም ነገር ግን በህይወት ላይ የሚያመጣው ከፍተኛ ለውጥ ሰው ቢታመም የሚያመጣው ይሄ ሰፖርቲቭ ኬር የምንለው ነው የድጋፍ ሰጪ ያ ደግሞ በአደጉ ሀገሮች ላይ ጠንካራ ነው ማለትም ኢንቴንሲቭ ኬር ውስጥ ገብቶ የሚያስፈልገው እንትኖች መድኃኒቶች ይሰጡታል ለዛኛው መድኃኒትም ባይሆን ፈሳሽ የሚያስፈልገው ፈሳሹን ያገኛል መከላከል ደግሞ በቂ የሆኑ መከላከያዎች አሉት እና ምርመራዎቹም በበቂ ይደረጋሉ በሱ ምክንያት ቢገባ ያለው ውድል እዚህ የተሻለ ነው በተለይ በጊዜ ከተጀመረ በጊዜ ታውቆ ከተጀመረ እንጂ የመግባት እድሉ ይኖራል ምንጊዜ አለም አንድ ነን አንድ ሀገር ይሄ ድንበር አርቲፊሻል ድንበር ነው በአብዛኛው በጤና በኩል ከዚህ በፊት በኤድስ አይተነዋል እኛ ጋር ድርስም እዚ ሊመጣ አይችልም የሩቅ አገር በሽታ ነው ሲባል አይተነዋል ግን ያ አይደለም ይሄ ደግሞ ፈጣን ነው የትም አገር ሊደርስ ይችላል ዋናው ነገር አንድ ግቢውን ጥንቃቄ አድርጎ ያለውን ኃይል ሁሉ ያሰባሰቡ ቢመጣ መቆጣጠር የሚቻልበትን ሁለተኛ ዘላቂው ነገር ግን ለወደፊቱ ዛሬ ኢቦላ ነው ነገ ፍሉ ነው ነገ ይሄኛው ነው ተነጎዲያ እንደዚህ ሁሉ ጊዜ ሪሶርስ አይኖርም ለየብቻው እንደፈለገው የሚሄደው ምንድን ነው ዋናው ዋናው እኮ መፍትሄ የሚሆነው ኤድስንም ጨምሮ ማለት ነው ሁልጊዜ ካናዳ ካናዳ ይዘነብልን አዋጣ የሚያመጣው የህልስ ሲስተሙን ማጠናከር ነው ይሄንን ነገር ካላደረገን የህልስ ሲስተም በዘላቂነት ይሄ እንግዲህ አንድ ሀገር ጉዳይ በሚ አለም በሚመለከት ነው ሀብታም ሀገሮች እኛ እንትብለን ሰይፍነን ሊሉ አይችሉም መርዳትም አለባቸው ለጊዜው የ እንደው ብቻ ሳይሆን የህዝብ የጤና እንትኖች እንዲጠናከሩ መረዳት አለበት ያ ደግሞ ብቻውን አይደለም ጤና ብቻውን አይቀውም በአለም ላይ ያለው የኢኮኖሚ ግንኙነትም ፌርም መሆን አለበት እንጂ ይሄ በድህነት እየዳቀቀ ይሄኛውን ትንካሌ ያንን ነገር ቀውስ ወደፊት ማምጣቱ አይቀርም ይሄ አለ ሁለተኛ ደግሞ ለሰላም የምንሰጠው ትኩረትም ደግሞ መጨመር አለበት እኛ ብዙ የምናየው ነገር አለና የሰው ልጆች የተበታተነ ነው ጊዜው ግን ማለት ምፈልገው አሁን ያለው የምዕራብ አፍሪቃ ጉዳይ እጅግ አሳሳቢ ስለሆነ አንደኛ በአስቸኳይ ልክ እንደ ድሮ የደርግ ግብር ኃይል አይነት እንደሚባለው አለም አቀፍ ግብሩ የተሰሰብ እዚህ ላይ አሁኑኑ መረባረብ አለበት ሁሉም በያገሩም እንደዛ ማድረግ አለበት ይሄን ለማቆም ሁለተኛ ያንም በኋላም መቀጠል ያለበት ጉዳይ የየሀገሪቱ መጠናከር አለባቸው ያን መጠናከር ደግሞ የአገሩ ሰው ነው የሚያጠናከረው ምናልባት ደብሌዎቹ አይነት ነገሮች አማካኝነት ያ ነገር ማለባትን ካላል ሆነ መዘዙ ለሁሉም ነው ይሄ አንድ ቦታ ያለ ሪስክ የሁላችን ነው ይሄ ድሮ አስተያየት ናትች እኛ ዴቨሎፕ አድርገናል ይሄ እንደውም በትልቅ ጆርናል ውስጥ ያየሁት ነው ይሄ ውስጥ የወጣ ነው ኢቦላ የሚይዘው ሰው ትኬት ሊኖረው አይችልም ውሸት ነው እንግዲህ ሁሉ ጊዜ የምንሳሳተው አፍሪካኖች ይመስላል እዚህም ነው ያ ውሸት ነው አይተናል አሁን ትላንት የወጣው ሪፖርት ላይ አንድ ሰው ከጌኒ ወደ ናይጄሪያ ገባ ናይጄሪያ ገብቶ እሱ ሲሞት ኮንታክት ያደረገው ሰው ሄዶ ሌላ ከተማ ገብቶ እዛ ያከመው ሀኪም ራሱ ታመመ ግን ቶሎ ሀኪም ቤት ስላላቆም እንደም በታካሚዎችን በሽተኛዎች ነበር ከዛ በኋላ ይሄ ትላንት የወጣ ነው ከደ ይሄ እጅግ እጅግ እንትን አደገኛ ሁኔታ ስለሆነ ሀኪሞችም መጠንቀቅ አለባቸው ሌሎችም ትኖ መጠንቀቅ አለባቸው ስንታመ ማቆም አለብን በተለይ እቤት ውስጥ ሴቶች ብዙ ጊዜ ይጎዳሉ ሀኪም ቤት ውስጥ እኩል ነው የሚሆኑት ወንድና ሴት ዱር ያው በወንዶች ሊጎዱ ይችላሉ ስጋ ምናም ያመጡ ወንዶች ከሆኑ እንግዲህ ደግሞ ፍሩት ባት ይባላል እንግዲህ ይሄ ከሪየሯ ሳይታከም የምታመላልሱ አቶ ብለ የምጠበቀው እንግዲህ የሌሊት ወፍ አይነት ነገር ይመስለኛል እና የፍራፍሬ እሷናት በአብዛኛው ከኢቦላ ቫይረስ ጋራ እና ማርበር የሚጠረጠረው አሁን እነሱን ነገሮች አለመንካት ዝንጆሮ ጦጣ ምናምንም ነበ የታክሙ ነገር አለመጠቀም በተለይ የታመመ ሰውን ራሱ በጅ በምናምን አለመንካት እንደዛ ነው ህክምና ውስጥ ከደረሱ በኋላም ደግሞ የመጀመሪያዎቹ ጥቅቅት ቀናቶች ውስጥ መለየት አይቻልም ማለሪያ ስለዚህ ለሁሉም ሰው ኢኳሊ ጥንቃቄ መደረግ አለበት ዩኒቨርሳል ፕሪኮሽን የምንለው አይነት አለም በኤድስ ብዙ ጉዳ አይቷል ያንን የተማረውን ትምህርት ግን ተግባር ላይ አሁን ማዋል አለበት አለበለዚያ ብዙ ሳይንቲስቶች እንደሚፈሩት የመጨረሻችን ሊያደረገው ይችላል ቫይረስ ቫይረስ አደገኛ ነገር ነው ዶክተር አሸናፊ በጣም አድርጌ ነው ማመሰግነው በተለይ አሁን በሀገራችንም ቀደም ብለን ብለናል እንግዲህ ጥንቃቄ ሊደረግ ይገባል የተባሉ ጥንቃቄዎች በሀገራችን በተለይ አንጻር ሲታዩ በተለይ ባለን የህክምና ማዕከሎች እንዲሁም ደግሞ ባለን ለህክምና አገልግሎት ባሉን እቃዎች ጥሬ እቃዎች ና ሌሎችም የመሳሰሉት እንደው ጉዳቱ ከፍተኛ ሊሆን ይችላል ከገባ ይሄንን እንዲይዝልን ወይም ደግሞ ይሄ ጉዳይ ከመሆኑ በፊት ጥንቃቄ እንዲደረግ አስፈላጊ የሆነ እርምጃ እንዲደረግ እንዳለው ዶክተር አሸናፊ በተለይ አሁን በኢትዮጵያ እንደተቋቋመው በብሔራዊ ደረጃ የተቋቋመው ኮሚቴ በሌት ተቀን በዚህ ጉዳይ ላይ ጥንቃቄ መደረግ ያለበት ኬላዎቻችን መግቢያዎቻችን በሮቻችን ወደ ሀገር ውስጥ የሚገቡ ቱሪስቶቻችንንም በዚህ ጉዳይ ላይ ያለውን ሁኔታ ከዓለም አቀፉ በተለይም ከደብሊችኦ ሆነ ከሌሎችም አለም አቀፍ የጤና ተቋማት ጋራ ቀጥተኛ ግንኙነትን በማድረግ እንግዲህ ጥንቃቄ ሊደረግበት የሚገባ ጉዳይ ነው ፋታ የሚሰጠው አይደለም በመጨረሻ የምትለው ነገር አለ በተለይም ከሀገራችን ልምድ አንጻር እንግዲህ አንተም በኢትዮጵያ አገልግሎት የሰጠ ትመለሳለህና በተለያየ ጊዜ የምታየው ነገር አለና እንደ ጥንቃቄ ወይም እንደ ማሳሰቢያ ለሰጠው ምትፈልገው ካለ እንግዲህ እዛ ሀገር ስለማኖር ብዙም ኢትዮጵያን በሚመለከት እንትንመለው ነገር ኖር ይችላል ነገር ግን እንደ ደሀ ሀገሮች ሌሎችም ታዳጊ ሀገሮች ሀገሮች በምንላቸው ውስጥ ለእድገት የሚደረገውን እንቅስቃሴ እኩያ ለጤና የሚደረገው ነገር እጥፍ ድርብ ሆኖ መቀጠል ያለበት ይመስለኛል አለበለዚያ ሌሎቹ ችግሮችን መቋቋም ያስቸግራል አንድ እሱ ነው ሁለተኛ ደግሞ በአለም አቀፍ ደረጃ ለእንደዚህ ያለ ጉዳይ ያሁኑንም ሁለተኛ ደግሞ የጤና ተቋማትን የማጠናከሩ ጉዳይ ሀገሮችን ለመርዳት አይደለም ልግስና ብቻ አይደለም እራሱ አደኩ የሚለውም ነገር የሚጠብቀው ይሄ ሴኩሪቲ ጉዳይ ነው የሚጠብቀው ሌሎች ደህና ሲሆኑ ነው ይሄን ነገር ማስተማርም ያስፈልጋለ የፖሊሲ ሜከሮቹን ጭምር ማለት ነው ምክንያቱም አለም በጣም በፍጥነት እየተለዋወጠ ነው በብዙ ነገር እና ደህንነት ይሄ ትልቅ የሴኩሪቲ የህልውናችን ጥያቄ ነው ገዚ ያኮየ እንደውም አንድ ሰው በቅርብ ምንድን ያለው አለም አቀፍ ጤና ተቋማት ማጠናከሪያ እድር አይነት ፈንድ ያስፈልጋል ብሏል እኔ ከልብ የመደግፈው ሀሳብ ነው እሱ መደረግ አለበት በየሀገሮቹ መሪነት ማለት ነው እንደ አስተባባሪነት ይሄ ፖለቲካ ምናምን የሌለበት ነገር የንትን የጤና የሁላችን ጉዳይ መሆን አለበት ያንን ነገር ማድረግ አለብን እና የመጀመሪያው እርምጃ ግን ከዚህ ይሄኛው ነገር መቆም አለበት እንግዲህ ስድስት ወር ስምንት ወር ይፈጃል ዘጠኝ ወር ደብሎችው ይላል እስከዛ ድረስ ያለውን አደጋ እናስበው ብዙ ነገር ሊስፋፋ ይሄ በየቀኑ ነው ለውጦች የሚመጡት ግን ሪፖርቱ በየሳምንቱም ቢሆን ያ ነው እናንተን በጣም አመሰግናለሁ እዚህ ላይ ፕሮግራም መስራታችን ነው ዩ ዶክተር አሸናፊ ዋቅቶላን በጣም አድርገን እናመሰግናለን እንግዲህ ይሄ ጉዳይ እንዳለው ተከታታይ የሆኑ ጉዳዮች ናቸው በየጊዜዎቹ ሪፖርት ይወጣሉ የሀገራችንም ይሁን የአለም አቀፍ ሁኔታዎች በአጠቃላይ በአለም አቀፍ ደረጃ የሚወጡ ሪፖርቶች አሉ እንግዲህ በሌላ ጊዜም እንደዚሁ ያለውን ሁኔታ ተከታትለን እሱንም በመጋበዝ እንዲሁም ሌሎችንም በማሳተፍ እንግዲህ ተጨማሪ መረጃዎች ለማቅረብ እንሞክራለን ዶክተር አሸናፊን በዚሁ በጣም አመሰግናለሁ ተመልካቾች የምትከታተሉት የይታ ዝግጅታችን ነው የይታ ዝግጅታችን አላበቃም ወደ ሁለተኛው ወርሰ ጉዳይ ቀደም ብዬ እንደጠቆምኩት በንብረት አስተዳደር አገልግሎት በተለይም ፕሮፐርቲ ማኔጅመንት ላይ አንድ ትኩረት አድርገናል ወደዛው እናመራለን አብራችሁን ቆዩ